ባንተ እንጸናለን እንጸናለን ባንተ እንጸናለን የምታጸና አምላክ የመረጥከን አንተነ የምታጸና አምላክ የመረጥከን አንተነ እንጸናለን ባንተ እንጸናለን እንጸናለን ባንተ እንጸናለን የምታጸና አምላክ የመረጥከን አንተነ የምታጸና አምላክ የመረጥከን አንተነ እንደገና ገና ብዙ ገና እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን በዙፋን ስር እንሰግዳለን በዝማሬ ፊት እንቀርባለን በዙፋን ስር እንሰግዳለን እንደገና ገና ብዙ ገና እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን በዙፋን ስር እንሰግዳለን በዝማሬ ፊት ስር እንሰግዳለን አናልፈውም ብለን ያለፍነው የመከራ አይነት ብዙ ነው መች ተሸንፈን እናውቃለን ከአሸናፊዎች እንበልጣለን ይህ ያልፋል ብለን ያልገመትነው እያለፍን በድል ጎዳና አሸበረቅን ለምስጋና እንደገና እንደገና ገና ብዙ ገና እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን በዙፋን ስር እንሰግዳለን በዝማሬ ፊት እንቀርባለን በዙፋን ስር እስቲ እንደገና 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 ገና ብዙ ገና በዝማሬ ፊት እንቀርባለን በዙፋን ስር እንሰግዳለን በዝማሬ ፊት እንቀርባለን ሁላችንም እንሰማለን ከእግዚአብሔር ቃል የመጀመሪያውን ከእግዚአብሔር ቃል ዘፍጥረት ምዕራፍ 2 ከቁጥር 8 እስከ 10 አነባለሁ። ቄሱም ቀጥሎ ያነባል። እግዚአብሔር ስሙ ይባረክ። ክብር ለመድኃኔዓለም ይሁን። እግዚአብሔር አምላክም በምሥራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትን መልካም የሆነ ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ። ወንዝም ገነት ያጠጣ ዘንድ ከኤደን ይወጣ ነበረ። አሜን። የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 18 እስከ 21 ድረስ ያለው የእግዚአብሔርን ቃል አነባለሁ። ለእኛም ይገለጥ ዘንድ ካለው ክብር ጋር ብመዛዘን የአሁን ዘመን ሥቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ፍጥረት ለከንቱነት ተገዝተዋልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንድደርስ ነው። አሜን አሜን። እግዚአብሔር የተባረከ ይሁን። አሜን። ሁላችንም እንጸልይ። እግዚአብሔር የሰማይና የምድር ጌታ ሁሉን የምትገዛ
በልጅ በኢየሱስ ክርስቶስ ስም እናመሰግናለን። ይህንን በረከት ሰላም የሰጠን አንተ ነህና እናመሰግናለን። ለዚህ መልካም ሥራ ስላነሳሳህን ክብር ላንተ ይሁን። ይሄ ቦታ በስምህ ይባረክ። ፈቃድ ብቻ እግዚአብሔር የሚፈጸምበት ይሁን። ይሄ ምድር ሰላም ይሁን። ይሄ ክልል ሰላም ይሁን። እዚህ ቦታ ላይ ያንተ ክብርና ግርማ ከፍ ብሎ ይታይ። ይህንን የሰሩ እጆች እግዚአብሔር ሀብት ንብረት ሁሉ የተባረከ ይሁን። ከዚህ በኋላ በሚቀጥለው ዘመን ፈቃድ ብቻ በሕይወታችን ይፈጸም። የጠላት ሐሳብ ለዘላለም የተመታ ይሁን። ስለ ሰማህን እናመሰግናለን። በናዝሬቱ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሁን እኔ በተሰጠኝ በእግዚአብሔር ስምና በቤተ ክርስቲያኒቱ ውክልና ይህ የተሠራው የልማት ኮሪደር በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ መመረቁን አበስራለሁ። እግዚአብሔር ከሰማይ በረከትን ያግኝ። ጸጋው በዚህ ቦታ ይብዛ። ምእመኑም ይብዛ። ሰፈሩም ሰላም ይሁን። ስለ ሁሉም እግዚአብሔር ከፍ ይበል። እግዚአብሔር ፊቱን ይመልስላችሁ፣ ጸጋውን በሙላት ያሳፍርባችሁ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ይደርታና አሜን። አባቶችን እናቶችን ወንድሞችን ሁላችሁንም እግዚአብሔር ሕፃናትን ይባርክ። አሜን። ዘመናችሁ ለዘላለም የተባረከ ይሁን።